بسمة أب وولد ومن فس قدوس أحب أملك آمين. بسمة أب وولد ومن فس قدوس أحب أملك آمين. بسمة أب وولد ومن فس قدوس أحب أملك آمين. ملكة تكلى حيمانوت لازم ساتك تكلى حيمانوت وي أسقدمو بمحات أنا لتسأل تنساتهن بتهزات حيارتك أنا أتولد كوم ولده سلام لهالو قدوس عبات وي هلو با هلو يتمسجل كنا أني أمي بسم أب وولدي ومن بس قدس بيي إنه هو عدس المسجاني أنا جمر عدلو لذكرى سمك تاكل هاي مانوت وي يسمه يمن نشا في ديرو تمر تمسكال لهو نو سمع الترارح سلام لهالو أسم جنانا يكبر سمنو قدوس عبات وي يوان جيلي تك قدامي سماتي وسيطة بالكي عانتا تخل هاي ما نوت نحكو سلازي هم بجلو تايمت أنا ندع مساقينها عن دبتي أن تفتع لي زندي تنقل ماريا من أم على دالو بس راح ترسك تخل هاي ما نوت وي بعملاك اللي أنا لم يقدرونا لم يتعزو يراز أغروته سلام لالو اللي هم يكبرو مكونات أفيا يالاتشو اللي سوستو يهودي على جوشناتشو ቅዱስ አባት ሆይ የቅዱስ ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልከ አንተ ተክለ ሃይማኖት ነህ እኮ። ስለዚህም ስለ ንጹሕ ወርቅና ብርም ፈንታ አባት ሆይ የምስጋና እጅ መንሻ አቀርብልሃለሁ። ለርስከ ተክለ ሃይማኖት ሆይ መልከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጹሕ የአፌር ወርቅ ለተመሰለችው ርስህ ሰላም እልሃለሁ። ቅዱስ አባት ሆይ የነፍስና የስጋ ሐኪም ሊቋስ የተባልከ አንተ ተክለ ሃይማኖት ነህ እኮ። ስለዚህም ያን የገሃነም ባህር እሳት ታሻግረኝ ዘንድ እኔ ምስኪኑ ልጅህ እታመንብሃለሁ። ለገጽከ ተክለ ሃይማኖት ሆይ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊትህ ሰላም እልሃለሁ። ቅዱስ አባት ሆይ ትምህርት የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልከ አንተ ተክለ ሃይማኖት ነህ እኮ። ስለዚህ የዓለም ስራው ብዙ ስለሆነ ንጹሑ የትእዛዝህ ቃል ከድካም ያሳርፈኝ ከማሰር ኃጢአት ይፍታኝ። ለቀራንቢትከ ተክለ ሃይማኖት ሆይ ስነ እርሳቸው የኩህል ኩል አምሳል ለሆነ ቅራን ቢትህ ሰላም እልሃለሁ። እሱ እግዚአብሔር ላይኖችህ ግርማ ሞገስ እንዲሆኑ እነሱን ፈጥሯቸዋልና። ቅዱስ አባት ሆይ ከሁለቱ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልከ አንተ ተክለ ሃይማኖት ነህ እኮ። መስቀልን የጦር መሳሪያም ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስ እንዲል ነስተሃልና። ላይነትከ ተክለ ሃይማኖት ሆይ በስነ ተፈጥሯቸው እንዲህ አጥቢያ ኮከብ ለሚያበሩ አይኖችህ ሰላም እላለሁ። ቅዱስ አባት ሆይ ከእንግዲህ አንተን ሞት ሊያገኝ አይችሉምና እኔን አገልጋይህን ግድ ከሚል ከኃጢአት ሞት ሰውረኝ። ለአዛኒከ ተክለ ሃይማኖት ሆይ በክቡራን ነቢያት የተነገረውን በቡሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር ለሚያዳምጡ አዝኖችህ ሰላም እልሃለሁ። ቅዱስ አባት ሆይ በተፈጥሮ ጠባይህ ምድራዊ ሰው ስትሆን በስነ ምግባራዊ ሰማያዊ መልክ ነህና ከልቅሶ ከዋይታው በእሷ አርፍ ዘንድ በወርቅና በእንቁ በተሰራችው በለዋላዊት ቤትህ ከዚህ ወስደ አስቀምጠኝ። ለመላእክትከ ተክለ ሃይማኖት ሆይ የማርያም ልጅ የፊቱን መጽሐፍት በማሰብ በላውያን ጣፊ የጻፉት ሲጠፈጥፉ ላላፈሩና ላልፈሩ ጉንጮችህም ሰላም እልሃለሁ። ቅዱስ አባት ሆይ ሰማያዊው አርበኛ ሚናስ የተባልከ አንተ ተክለ ሃይማኖት ነህ እኮ። ስለዚህም ቅናት፣ ምቀኝነት፣ መከራም ሁሉ ከእኔ በማራቅ እውነትና ቅንነት ከአንደበቴ እንዲርቁ አታድርገኝ። ለአናፍከ ተክለ ሃይማኖት ሆይ ድንግል ማርያምና በልጇ በኢየሱስ ክርስቶስ የዓለም አዛ መንፈስ ቅዱስን ላሸተቱ አናፎችህ ሰላም እላለሁ። ቅዱስ አባት ሆይ አኗኗርህ በብቸኝነትና በንጽህና የሆነ ኤልያስ የተባልከ አንተ ተክለ ሃይማኖት ነህና
يزولت هاي لي اسات نبلبال هنا عندكم لوري لازم الناس تسترب هي هتعفين شهر تاك يا هتعفين شهر تاك اتللين لكن افريكا تاكل هاي ما نتخوي كمسكالة بكر كنتو نقرن لما ينقرو كان افروش سلام لحلو قدوس أبات هوي عملك وتت أو تج إلا ما ناس وجدها بعلم لا يمتابرة سهاي أنت أنتم أعزى هي تودد يا دبرة كربينها ويس مسور يما يتشال دبرة تجينها لآفك تغلى هاي ما نتوي يا مريم اللي جيت مرت ونجلون ونتن يملك النتون عملتو واسفتو لم يستمر عفه سلام الحلو قدوس أبات هوي عندما እንደ ደማስቆ ሐዋርያ ጳውሎስ ኢትዮጵያዊ ሐዋርያት አንተ ነህ እኮ። ስለዚህም ቀድሞ በምስጋና እንደታወቁት መዘምራን አሳፋና ኤዶትም ዛሬም አንተን በበገና ዝማሬ ላመሰግንህ እወዳለሁ። ለአስናኒከ ተክለ ሃይማኖት ወይ በአፈህ ውስጣዊ አካል የወገን እየወገናቸው ለበቀሉ ጥርሶችህ ሰላም እልሃለሁ። ቅዱስ አባት ሆይ የቤተ ክርስቲያን የልጆቹ አባት ባሲሊዮስ የተባርክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴ ራቁቷን እንዳትገባ አንተ መልበስ ተስፋ ሁናት። ለልሳንከ ተክለ ሃይማኖት ሆይ ንጉሷን ወይም ፈጣሪዋን የማርያምን ልጅ ታመሰግን ዘንድ ከልደትህ በሶስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበትህ ሰላም እልሃለሁ። ቅዱስ አባት ሆይ የቤተራበው ጸዋሚ ታራሚ የዮሐንስ የተባርክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘው ሁሉ አንደበቴ አንተን ደስ ለማሰኘት የተዘጋጀች ናት። ለቃልክ ተክለ ሃይማኖት ሆይ የአባካላዊ ቃሉ የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃልህ ሰላም እልሃለሁ። ቅዱስ አባት ሆይ አንተ አባቴ ብርሃንን የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርትህ የምታሞቀ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ ርግብ ነህ። እስትንፋስከ ተክለ ሃይማኖት ሆይ ለህመማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንህም ኃጢአትን ለሚያስተሰርይ እስትንፋስህ ሰላም እልሃለሁ። ቅዱስ አባት ሆይ ለእግዚአብሔር መስዋዕት ሆኖ የቀረበ የይስሐቅ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህም ለዚህ ስም አጠራርህ ምስጋና ቃል ላበረክትልህ የተዘጋጀው ነኝ። መስጠት ከማግኘት አንድ ነውና ለጉርአከ ተክለ ሃይማኖት ሆይ ባለ የህይወት ዘመንህ ሩቡን ዘመን ውሃ ባለመጠጣትህ በውሃ ጥም ለተንጣጠው ጉሮሮህ ሰላም እልሃለሁ። ቅዱስ አባት ሆይ ጌታዬ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኔን የጠፋሁትን በግ ፈልገህ ለማግኘት ሩጫህን አፋጥን። ለክሳዲከ ተክለ ሃይማኖት ሆይ እንደ ወርቅ ሀብልና እንደ እንቁ ፈርጥ ቀናት ዮሐንስ ለአጠለቀ ከሳዲክ ሰላም እልሃለሁ። ቅዱስ አባት ሆይ ዓለምን በትምህርት ያጣፈጥህ ጣፋጭ ነህ። ስለዚህም ከትምህርትህ ጣዕም ተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅም ከእናቷ ተለይታ አንተን ለመከተል ይሽቀዳድማሉ። ለመተከፈትከ ተክለ ሃይማኖት ሆይ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሻዎችህም ሰላም እልሃለሁ። ቅዱስ አባት ሆይ አስረኛው የአረማውያን ሄሪዮሪዮስ የተባልከ አንተ ተክለ ሃይማኖት ነህና አባት ሆይ የልጆችህን መከራ አይኖች ይመልከቱ። የዘመኑ ክፋትና ተንኮል አስጨንቋቸዋልና። ለአክናፊከ ተክለ ሃይማኖት ሆይ በቀኝ ጎን ሶስት በግራ ጎን ሶስት ሆነው ለሰረጸ
سدتو أكنا فوتي زلام الهالو قدوس عبات هوي أن يلجيه أن يأنتن بركة فالقا لهنا يكن كتايت لوني لأرداتا بمفلق بيت جزي بنزياك بكن فوتي فتنا درسلي لزبعانك تكلاي مانوت هوي فلات هرب جيتا يسوس كريستوس يتقرفون قرفات بما سبه سنون قرفات اللي تقرف زبعانه سلام الهالو قدوس عبات هوي قدوس قربانه يمتاك وربي يمتاك أربن صوه كهانا اندي مهونه ني لمرجات فتنه تنسا انت مارك يمتشلون ني لما وقال اي تشالني منا لانجرياك تكلاي مانوت هوي የመንፈስ ቅዱስ ንጹህ አዳራሽ በመሆነ የጥበብ መገኛ ለሚሆን እንግዲያህ ሰላም ለሃለው ቅዱስ አባት ሆይ ከሞጂ ግሪ ያዕቆብ ሐዋርያ የተባርካንተ ተክለ ሃይማኖት ነህኮ ስለዚህም የእሳቱን ነበልባል በእጃቸው የሚዳስሱ ሰማያውያን መላእክትንስ እንኳ ሳይቀሩ ያደንቁሃል ለክብረት እንሰከ ተክለ ሃይማኖት ሆይ የባለሟላነት ክብር ላከማቸህ ላከማችህበት ክብር ጥንስህ ሰላም እልሃለሁ ቅዱስ አባት ሆይ ባለ ዘመን ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያለውም የነበረውም ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ የመሰከርህ የመሰከርክህ እውነተኛ ምስክርነት አንተ ነህ ለአዳዊተ ተክለ ሃይማኖት ሆይ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያም ልጅ ነበልባላዊ መስዋዕት ለዳሰሱ ልጆች ሰላም እልሃለሁ ቅዱስ አባት ሆይ እንግዲህ አነ መቀበል ፍጹም ተግባሩ የሆነ አብርሃም የተባልከ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ከሚያጭድ ያጫጅ አድነኝ አባት ልጁን ያድን ዘንድ ግድ ነውና ለመዛረከ ተክለ ሃይማኖት ሆይ አረማዊው ንጉሥ ወደ ገደል በወረወረ ጊዜ ክንፉ ሆነው በአየር ላይ ላንሳፈፉህ ክንዶችህ ሰላም እልሃለሁ ቅዱስ አባት ሆይ እኔን አገልጋይህን ጥለህ ተጣለኝ አንዲቷስ ጸሎትህ በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉማብና እንደ ጢሳትና ታጥፋቸው እንጂ ለኩርና ከተክለ ሃይማኖት ሆይ ሩጫህን በገደል ሩጫህን በገድል ትርፋትህን በስቃይ የፈጸምህ ለአውደው ርክህና በህብረት ሰላም እልሃለሁ ቅዱስ አባት ሆይ ጸሐፊ ምስጢራት ወጥበባት ሄኖክ የተባልክ መንፈሳዊ ጥበብን የተመላህ አንተ ተክለ ሃይማኖት ነህኮ ስለዚህም ሁሉ እንደየስረው ዋጋውን እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤት ጥላ ስር ሸሽገህ አስቀምጠኝ ለማተከ ተክለ ሃይማኖት ሆይ የትዕግስትንና የተጋድሎን ማህደረ ህንፃ መጥኖ ለከነዳ ክንድህ ሰላም እልሃለሁ ቅዱስ አባት ሆይ ባህሩን ያለ መርከብ እንደምን ተሻገርከው ተራራውንስ ያለ ገመድ እንደምን ወጣኸው ይህ ድንቅ የድንቅ ስራህ በእኔ ዘንድ ሲደነቅ ይኖራል ለአርሃይከ ተክለ ሃይማኖት ሆይ ልዩ ትሩፋት ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎች ሰላም እልሃለሁ ቅዱስ አባት ሆይ መስዋዕቱ የሰመረለት አቤል የተባልከ አንተ ተክለ ሃይማኖት ነህኮ አቤቱ ዘወትር በምትመጣበት ጊዜ በጥላቶቼ ላይ ክንድህን አንሳ ይልቁንም ወደ ቤትህ በምትመጣበት በምትመለስበት ሰዓት እጥፍ በእጥፍ በተቃዋሞች ላይ ኃይልህን ግለጽ ለአጻባዊከ ተክለ ሃይማኖት ሆይ ስጋ መለኮትን ለሰዋና ደመ መለኮትን በአረፈ መስቀል በጽዋ ለቀዳ ጣትህ ሰላም እልሃለሁ ቅዱስ አባት ሆይ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶውንም አይጠቅመውምና ሰውነቴን ወደ ንስሐ ጎዳና ምራት ለአጻፍረህ ዘዋደው ተክለ ሃይማኖት ሆይ እንደ መልካም ፊቱ መዓዛ ያላቸው ልጆች አጻፍረህ ሰላም እልሃለሁ ቅዱስ አባት ሆይ
أنت بواشا بنبرك بيت وراتي يلجوتي هنا أزمرا عندي أتفو يدور عراوتوتي نبسلتانا قال هي تاسورو هونو لقباواتيكا تكلاي مانوت هوي وديانا ودي هي توترو ببرتي شنكاري تشنكرو لتوقو قنوتي سلام لحلو قدوس عبدات هوي هزبين يمتاستدي عدري وسيف يتبالك أنت تكلاي مانوت نهنا أني يا سباتو ودانا وچي ديكامان اندميا متوبيني بأرفتي ساعات اندي متوبيني بأرفتي ساعات چگير اندي فتروبيني فالا ديرانت نكاني كالجي حيلين لكرسك تكلاي مانوت وي يرهاب چگير لالفتاو يقبات متاتات لالا ديرقو وديه سلام الحلو قدوس عبات وي اكزيابير نبنز لبونا ينتا مساقن داويت يتبالك انت تكلا عيمانو تمهنا تقبارات شو ويم بحالات شو سأب كريكر كهوانا سوى تشادينين يزيهن مالم قجي ملك عاب كافيتي عشق انت روديا اسوى قدو للبكة تكلا عيمانو توي يا مريم اللجي عملاك انحقي بتككل يتبكة قدوسنا بروك لم يهون لبونا هاي سلام الحالو قدوس عبات وي فتسو ما قاتشونا كاقنيو تقب آتا سرك عندو انت نهنا سرافت لهون كولاني انت كاقنيو هات واقا يترفتشونا قدوس مكيال يصحب تفين زندي فقاده يهون اللين لكل ياتيكا تكلا هيمانو توي يبرهانات جيتا يسوس كريستوس بتقست لفتنات شوكولات وجه سلام الحلو قدوس عبات وي سجريته بمعارك ملاك تدير الجانونا أكن عونه يسرها تزولته بعد زمني خلو كتورنا تقصون ما كان خلو تباكي تهونين لحليناك تكلا عمانوت وي ሳይጎዲ ለትርፍ ሳይጨምር በመሳሌ ሶስትነት በስላሴ ሶስትነት በትክክል ለሚያመልክ ህሊና ሰላም እንላለሁ ቅዱስ አባት ወይ ከሃዲዎችን የምትበቀል ቄርሎስ የተባልከ አንተ ተክለ ሃይማኖት መህኮ አባት ወይ እኔን ልጅህን ፈጽመ ባርከኝ ልጅን በመስቀል መባረክ ለመ ምህር የተለመደ ህግ ነውና ለማዊትከ ተክለ ሃይማኖት ወይ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀትህ ሰላም እልሃለሁ ቅዱስ አባት ሆይ አምላክህ የሰውን ልጅ ድህነት ባሰበ ጊዜ ፍቅር አግብሮት አንዳች ኃጢአት ሳይኖርበት በፍቃዱ እንዲሞተ እንደሞተ አንተም ነፍሴ የምትድንበትን መንገድ ፈልግ ለነዋይ ውስጥከ ተክለ ሃይማኖት ወይ ለውስጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እልሃለሁ ቅዱስ አባት ወይ የስላሴን አንድነት ሶስትነት በማስተማር አዋጅ ነጋሪነትህ ፍጹም ድንቅ ነው እባቡን በርግቻን በሰውን በጡጫ ብለው የሚያልፉ የሴትና የወንድ ደቀ መዛሙርት በጸጋ ወልድሃልና ለህንብርተከ ተክለ ሃይማኖት ወይ ከናዝሬቱ ኢየሱስ ከማርያም ልጅ ደም የተዋሃደ በማዕከለ ከእርስህ ለሚኖር ህንብርትህ ሰላም እልሃለሁ ቅዱስ አባት ወይ ከአረጋዊ ተክለ የተገኘህ አዲስ ተክለ አበባ ነህ የሉዊና የይሁዳ ካህናት ይህ ሰማያዊ መልክ ነውን ወይስ ምድራዊ ሰው እያሉ ስለ አንተ ይደነቃሉ ለካያቀ ተክለ ሃይማኖት ወይ በነቢይ ልማድ ወይም ባህል የጽድቅ ምቅናት ለታጠቀ ወገብህ ሰላምታ ይገባል ቅዱስ አባት ወይ ከታሰርኩበት የኃጢአት ሰንሰለት ፈጥነህ ፍታኝ በምድር የፈታኸው በሰማይ የተፈታ እንዲሁም ያሰርከው በምድርም በሰማይም የታሰረ ይሆናልና ለአቃባይ ጽከ ተክለ ሃይማኖት ወይ በእብነ በረድ አምዶች ምሳሌ በወርቃማው ስጋህ አቋም በየክፍሉ ለተሰወሩ
عزوتوتي سلام لحالو بيكفلو لتسر وقاوتوتي سلام لحالو قدس عبات وي ينجد إسرائيل عبات ياقوب يتبارك أنت تقلع إيمانوت نهكو صديق سو راسو دينو ليلاون كمكرا يدينا لنا بلبه وسط عندك أنا بتعدر جهان ورين لا أبراكيك تكلا إيمانوت وي كلايك سماي لورده وكزيابير أملاك سجديتن لا أزوتور وأبراكو تهي سلام لحالو قدس عبات وي بني لا يج أنا ونك برشة كم عقل للني كتزازو تهان دون السنقا تبكي بلا جنيم أنت جن عند أبات النت هي كرتادر جهل جل جبلني أنا جاكرك تكل هاي ما نطوي فبحر ما كاكل تشاكر ودي أيسوس ما إيه بدي الرسو كزي كبرنا موقسنا اللي تقدي أجو إبروتيه سلام لهالو قدوس عبات وي مسوات قربانين يمتاسر جي كربيل عندي عندنا هن عندي عندنا هن كعندي بتي ميوت أو نحيل سؤال تاسبه نيحات أنون نيحات أنو يا لنسا عندي لك أزفة تبقيني لسكوناك تكل هاي ما نتوي بقومات بزات غره بمسبرو بدي من لتنكر سكونها سلام لحالو قدوس عبات وي تقسته فتسو من دي ايو بتقست نوكو عبات وي نوه لجوچو سمين النايافيتن اندي باركاتشو انتم بعالمو كلو يالو لجوچو لديك مزامورتهن باركاتشو لما كيديك تقلا هيمانوت وي يماريا من الناي لجوان سنقيت لما يتو ودي هيمانوت ودي هيمانوت ترارا لقسقسو اقريج عموتش سلام لحالو قدوس عبات وي أيرايت نسر قد يمويان بسان هنا يتورا بغازو عزاجو بإلياس فيت كبر انداغيني يدبر ليبانوس كبر موغسوا بفيت كبر ينورات لازابريكا تكلا ايمانوت وي ببغن اوتار لتمثلو عسروت عطوچه سلام الحالو قدوس عبرت وي يباولوس ديك مزامور تيتو يتبالك انت تكلا ايمانوت نهنا بغو سراه يالو اغان داي قربني عبيتو بديلينا سو قديه يكرتان ستين انزا ابلا اغاني تكلا ايمانوت وي سمن سايد يلو أسر لم يهون وأزافروتي سل سمن سايد يلو أسر لم يهون وأزافروتي سلام لحالو سلام إياكو بنزو لبونين ترى حالو قدوس عبات وي اندي حسينا اندي يوفميني لجي اندي كاليب كبر ملكم نهنا كزيخ كهلا في عالم فلش بموت أبك زي بكبر تقبله ودي عقره مرتاح أكبان لقو ميكا تقل هاي مانوت وي عندي بطو تشلو بسو أما كان ينت مسكينا يني أقرب بيت سماعي ما قنات أفيان لتا قنات صفاك هالي قمنا حي سلام لحالو تقل سابات وي يكزابير يمسكينا وعدارا شو تنوو مسسو عمدنا هنا إياسو موسيان اندي تكتلو عبيتو عسر فروتهن اسكتل عسر فروتهن كتل زندي ودي انت تران لما لايك ديك تكلا ايمانو توي يعلان دياتش ليونتنا قدلت بكريستو ساريا لتمثلو ملكوتي سلام لحالو قدوس عبات وي لهيمانوتو قناتنيا يهونا يغليلاونا اتنايل يتبركان تتقلا هيمانوت نهنا بعلم يتاوقاتشون هيمانوت هن يراس ورق تهونا ينزندي براسي رين تقدا الجوهات لزاعتا نفسك تقلا هيمانوت هوي كدي تشالم يفتنانا يمكراكين بكال نورو بملعاكت عجابينات بكبر لتليتشو زاعتا نفسه سلام لحالو قدوس عبات وي يمرأس عقابي حكي توماس يتبال كانت تقلا ايمان وتنهنا بهيوات سقالا سالو متاسب يهن لا درقو هلو جيتاي وي كبرنا موقسن اقونا تصفكاتشو اقونا تصفكاتشو لبدنا سقاك تقلا ايمان وتوي
ማዛቸው እጅግ ጣፋጭ በሆነ ሽቶ መምህር ኤልሳ ለገዛት በድነ ስግ ኤልሳ ለገነዛት በድነ ስግ ሐመ ሰላም እልሃለሁ። ቅዱስ አባት ሆይ የገዛው ጴሊፎስ የተባልክ ሰባኪ ሰባኪ ወንጌል አንተ ተክለ ሃይማኖት ነህና መሬታዊት ስጋዬ ምድራዊ ህልውናዋ በተፈጸመ ጊዜ ሰባራጭ መህን መድኃኒት ሆና ይታዘዝልኝ። ለግንዘተ ስጋክ ተክለ ሃይማኖት ሆይ ደጋጎቹ የእስራኤል ነገስታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚፈጸሙበት ገንዘብ ለተገነዘው ግንዘተ ስጋህ ሰላም እልሃለሁ። ቅዱስ አባት ሆይ በመሰዋዕትነት የምታሰርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ አስር ከሆኑ ከእባብ መተናኮልና አንደበቱ ሁለት ፊት ከሆነ ሰው ጸብ በክንፈ ረድኤትህ ሰውረህ አድነኝ። ለመቃብርከ ተክለ ሃይማኖት ሆይ አንተ ከማረፍህ በፊት አስቀድሞ የድንግል ማርያም ታቦት በክብር ላስቀመጥክባት መካነ መቃብርህ ሰላም እላለሁ። ቅዱስ አባት ሆይ እኔ እንዲህ አደግ ልጅህን የበረከትህ ረድኤት ከክፉ ሁሉ ይሰውረኝ፣ የጽድቅህም ጋሻ በሰማይና በምድር መከታ ይሁነኝ። ሶብ አረፈ። አባታችን ተክለ ሃይማኖት ሆይ ከዚህ ዓለም ተድላ ደስታ ተጋድሎ ረሃቡንና ውሃ ጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኞች መላእክት ሲወስዱት ወደ እሱ መጥተው የዚህ ጻድቅ ሰው ሞቱ በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ለፍልሰተ ስጋክ ተክለ ሃይማኖት ሆይ ከገዳመ ኢላም ወደ ገዳመ ደብረ ሊባኖስ ለፈለሰው ስጋህ ሰላም እልሃለሁ። ቅዱስ አባት ሆይ ስብከተ ወንጌልህ እንደ ቀድሞው ወንጌላዊ ስብከት ነው። አባት ሆይ ልጆችህ በዚህ ዓለም ብዙ መከራ ቢያገኛቸውም በአንተ ዘንድ ፍጹም ሰላምና ረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። አኮ ተክለ ሃይማኖት ሆይ ነገርን በማብዛት ወይም በዝግታ ሳይሆን በድፍረት ያቀረብኩልህን ይህችን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተህ ተቀበል። ቅዱስ አባት ሆይ እኔን አገልጋይህን እግዚአብሔር ከቅድስትህ ትንሣኤን ይስጥህ። የተከበረችውና የተባረከ ድንግል ማርያም ጽናቱንና ብርታቱን ታድለ በለኝ። እንዘ አሐሰሰ ተክለ ሃይማኖት ሆይ በፍጹም ትጋት ሆነው ለመርሃ ክርስቶስ ጴጥሮስ እንደፈለጉ ሁሉ ያንተን በረከት ለማግኘት በመጣር ላይ እገኛለሁ። ቅዱስ አባት ሆይ ልመናዬን ትቀበለኝ ዘንድ በአጭር ቃል እለምንሃለሁ። ለጻድቅ ወይም ለእውነተኛ ጥቂት ቃል ይበቃዋልና። ስብሐተ ይድለዋ ለማርያም ተክለ ሃይማኖት ሆይ ያለ ችልታና ያለ ዝምታ አንተን አመሰግን ዘንድ እድል ስለሰጠኸኝ በፍጹም ትጋትና ስግደት ምስጋና ይገባል። ቅዱስ አባት ሆይ እነሆ መልክአ ጸሎትህን በምስጋና ተናግሬ ያለው የሰጠኸኝም ስራ ሁሉ በሰላም ፈጽሜ ያለሁና፣ ቅዱስ አባት ሆይ የልቤን ሀሳብ ሁሉ በተስማሚው መንገድ ፈጽምልኝ። ለቀነስከ ተክለ ሃይማኖት ሆይ ለታጠቀውና ቀናተ ዮሐንስና ላጠለከው መልበሰ ቀሚስህ እንዲሁም ለከበሩ አጻፋህና ለራስህ አስኬማ ሰላም እልሃለሁ። ቅዱስ አባት ሆይ ለእንጦንጦስና ለመቃርስ ልጆች መነኩሳት በሙሉ በባህርም በየብስም ቢሆን አንተ ተክለ ሃይማኖት ክብራቸው ሞገሳቸው ነህ እኮ ሰላም ለከ። ተክለ ሃይማኖት ሆይ ይህን ዓለም ንቀህ አጥቅተህ የወንጌልን ፍለጋ ተከትለህ በረሃ ለገባኸው ለአንተ ሰላም እልሃለሁ። ቅዱስ አባት ሆይ መሰዋት ቁርባን ከአቤል መሰዋት ይልቅ እጅግ የሰመረ ነው። አባት ሆይ አባ እያልኩ ስጠራህ ፈጥነህ ስማኝ፣ በላይ በሰማይም አለሁልሽ በለኝ።
አቤቱ የተክለ ሃይማኖት አምላክ ሆይ እኔን አገልጋይህን ከክፉ ነገር ሁሉ ጠብቀኝ። ቸርነትህ ለሁል ጊዜ አይለኝ። በመዓልትና በሌሊት ቸር ጠባቂ መልአክ እዘዝልኝ። የቅዱሳን አባት የተክለ ሃይማኖትን በረከት አሳትፈኝ። ከመከራ ስጋ ከመከራ ነፍስም ሰውረኝ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን አሜን።